يلا كمل. وي وي يا سويه I'm just with you, Rubion. I'm not going to be able to do it. የናንተው ሚዲያ በመሽቱ ለማስደመጥ ከያዝናቸው መረጃዎች መካከል በሁድን በኢቢኤስ ፕሮግራም አዘጋጅነትና አቅራቢነት ተወዳጅን ያተረፈዋን ጋፋው የራዲዮና ቴሌቪዥን ፕሮግራም አዘጋጅ አቅራቢ አስፋው መሸሻ ይሄን ብሏል። ስሙት እንዲነበብ አደራ አስፋው መሸሻ። ለተከበራችሁ ወዳጅ ዘመዶቼ፣ ለሥራ ባልደረቦቼ፣ በህመሜ ሰዓት ካጠገቤ ያልተለየከኝ የበኩር ልጄ፣ በጤና ወደ ሥራ ገበታዬ እንድመለስ ከጎኔ ለቆማችሁ የኢትዮጵያ ህዝብ በሙሉ ይህችን ያደራ ደብዳቤ ናትና ስሙት እንዲነበብ አደራ ሲል አስፋው መሸሻ የጻፈው አጭር ደብዳቤ ደርሶናል። የናንተው ሚዲያ በሰፊው ተመለከተዋለች። አስፋው መሸሻ በደብዳቤው ያነሳቸው ነጥቦች እጅግ ልብን የሚሰብሩና የተማጽኖ መልእክቶችም ተካተውበታል። ወደናንተ ስናደርሰው ታደምጡታላችሁ። የተወዳጁ የመዝናኛ ፕሮግራም አቅራቢ አስፋው መሸሻ የህይወት ጉዞ ምን ይመስል እንደነበርም በአጭሩ እንመለከትና ስሙት እንዲነበብ አደራ ሲል ታህሳስ 5 ቀን 2016 ዓመተ ምህረት አስፋው መሸሻ የጻፈውን ደብዳቤ እናስደምጣችኋለን። ሰላምና ጤና በእያላችሁበት የዓለም ስፍራ ሁሉ የበዛ ይሁን ዘንድ የምንመኝላችሁ ውድ የናንተው ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ ሁሌም እንደምንለው እንደ አማኝ ወንጌላዊ፣ እንደ ዜጋ ኢትዮጵያዊ፣ እንደ ሰው ልጅም ዓለም አቀፋዊ የሆኑና ልታደምጧቸው የተገቡናቸው ያልናቸውን መረጃዎች በቅደም ተከተል አሰባጥረን ወደ እናንተ ወደ ውድ ቤተሰቦቻችን ልናደርስ በሰዓታችን ተገኝተናል። ወዳችሁና ፈቅዳችሁ ልታደምጡን ቤተሰብ ሆናችሁ ከእኛ ጋር ለዘለቃችሁና ለምትዘልቁ ሁሉ ልባዊ አክብሮታችንን እንካችሁ ይያልን። ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ በማድረግ እና የደውል ምልክቱን በመጫን ቤተሰብ እንድትሆኑ በክብር እየጋበዝን ላይክ እና ሼር እንድታደርጉም በትህትና እየጠየቅን ወደ ዕለቱ መልእክቶቻችን ተሻግረናል። የመዝናኛ ፕሮግራም አቅራቢው አስፋው መሸሻ ተወዳጅ ሚዲያና ኮሙኒኬሽን በመዝናኛው ዘርፍ ያሉ የሚዲያ ሰዎችን የህይወት ታሪክ ሲሰንድ ነበር። በ2014 ዓ.ም ምረት የ180 የሚዲያ ሰዎችን ታሪክ በመጽሐፍ ማውጣቱ ማይዘነጋም። በቅርቡ ደግሞ ቅጽ 2 መጽሐፍን ለማውጣት እየተዘጋጀ ነው። በዚህ ስብስብ ውስጥ ታሪካቸው ከሚካተትላቸው አንዱ አስፋው መሸሻ ነበር። አስፋው ባለፈው ቅዳሜ ጥር 4 ቀን 2016 ዓ.ም ምረት ህይወቱ ያለፈ ሲሆን እዝራ እጅጉ የቤተሰቡን ፍቃድ በማግኘት የህይወት ታሪኩን ሰንዶታል። የመዝናኛ ፕሮግራም አቅራቢው አስፋው መሸሻ አባቱ ክቡር አቶ መሸሻ አስፋው ሲባሉ እናቱ ደግሞ ክብርት ወይዘሮ ዘነበ ወርቅ አሻግሬ በመባል ይታወቃሉ። አስፋው መሸሻ ሐምሌ 19 ቀን 1959 ዓመተ ምህረት በአዲስ አበባ ከተማ ልዩ ስሙ ሰሜን መዘጋጃ ችሎት ሰፈር በሚባለው አካባቢ ተወለደ። የአንደኛ ደረጃ ትምህርቱን በቤተልሔም ትምህርት ቤት ከአንደኛ እስከ 8ኛ ክፍል የተማረ ሲሆን በልጅነቱም ከሁሉም የተማሪ ቤት ጓደኞቹ ጋር ተግባቢና ለኪነ ጥበብም ታላቅ ፍቅር ያሳደረ ታዳጊ ነበር። ለወላጆቹ አምስተኛ ልጅ የሆነው አስፋው መሸሻ ገና በልጅነቱ የሰው ጥቃትን የማይወድ ለብዙዎች አሳቢ እንደነበር የእናቱ እህት አክስቱ ወይዘሮ ደብረ ወርቅ አሻግሬ ለተወዳጅ ሚዲያ ግለ ታሪክ አዘጋጅ ነግረውታል። የእነ አስፋው ሰፈር በተለይ በልዩ ስሙ የሚታወቅ ጉቶ ሜዳ እግር ኳስን ለመጫወት የተመቸ ሜዳ ነበር። በርካታ ስመጥር ተጫዋቾችንም አፍርቷል። ታዳጊው አስፋው ግን ከኳስ ይልቅ ጥበባዊ ነገሮች የበለጠ ይስቡት ስለነበር ወደ ኳሱ ብዙም ትኩረት አላደረገም። አስፋው የአንደኛ ደረጃ ትምህርቱን እንዳጠናቀቀ አባቱ ክቡር አቶ መሸሻ አስፋው በአፍሪካ ሕብረት የሚያገለግሉ ከፍተኛ ዲፕሎማት ስለነበሩ እርሳቸው ለአፍሪካ ሕብረት ተልዕኮ ታንዛኒያ በመሄዳቸው በ1972 ዓመተ ምህረት ቤተሰቡ ኑሮውን በዛው አድርጎም ነበር። አስፋውም በታንዛኒያ የሁለተኛ ደረጃና የኮሌጅ ትምህርቱን በመማር በኮምፒውተር ሳይንስ ሊመረቅ ችሏል። አስፋው መሸሻ በመቀጠል ከቤተሰቡ ጋር በናይሮቢ ኬንያ መኖሪያውን ያደረገ ሲሆን በ1980ዎቹ መጀመሪያ ላይ ወደ ኢትዮጵያ በመመለስ በሐረርም ለተወሰኑ ጊዜያት ከታላቅ ወንድሙ ከአቶ በለጠ መሸሻ ጋር ኖሯል። አስፋው መሸሻ አዲስ አበባ እንደተመለሰ አቶ ግርማ ባሻ በጀመሩት ፕሬስ ዳይጀስት መጽሔት ላይ ለተወሰኑ ጊዜያት ሰርቷል። እንደሚታወቀው ይህቺ የህትመት ውጤት በሳምንቱ የወጡ ዜናዎችን በአጭሩ ጨምቃ የምታወጣም ነበረች። አስፋውም ከአቶ ግርማ ባሻ ጋር የአቅሙን ያህል የሚዲያ ፍቅሩን ሊወጣ ሞክሯል። አስፋው ከ1992 ዓ.ም በኋላ
ኤፍኤም ሬዲዮ በሀገራችን አንድ ተብሎ ሲጀመር ከነበሩ ግንባር ቀደም አቅራቢዎችም አንዱ ነበር። በተለይም አይሬ በተሰኘው የመዝናኛ ፕሮግራም ላይ በ97.1 ከጓደኛው ከዳንኤል ግዛው ጋር በመሆን ብዙዎችን ሲያዝናና ቆይቷል። ዳንኤል ግዛውና አስፋው መሸሻ ላለፉት 30 ዓመታት የሚተዋወቁ ጓደኛሞች ስለነበሩ ዳንኤል አይሬ ዲጂታል ኢንተርቴይንመንትን እንደጀመረ አስፋውን ወደ ሚዲያው የመዝናኛ ዓለም እንዳመጣውም ይናገራል። በተለይም የአይሬ ፕሮግራም ሲጀመር አስፋው ፕሮግራሙን በማድመቅ ትልቅ አስተዋጽኦም ነበረው። በይበልጥም ድምጹ በጣም ለሬዲዮ የሚሆን ስለነበር ብዙ አድማጮችንም ለመማረክ ችሏል። ሞቅ ደመቅ ሸብረቅ በሚለው አነጋገሩ ከአድማጭ ጆሮ ያልጠፋው አስፋው መሸሻ የበለጠ ፕሮግራሙን ተናፋቂ ለማድረግ ጥረትም ያደርጋል። ይህን ጥረቱን እንደተሳካለትም ወዳጁ ዳንኤል ግዛው ይመሰክርለታል። ዳንኤል ግዛው አስፋውን ሲገልጸው ለመዝናኛ የተፈጠረ ድንቅ ሰው ነው ይለዋል። አስፋው ባለበት ቦታ ሁሉ ሳቅና ጨዋታ ከነሙሉ ክብራቸው ይኖራሉ። ዳንኤል ግዛው ይህን የልብ ወዳጁን ማጣቱ ትልቅ ሐዘን ውስጥም ከቶታል። ነገር ግን ከፈጣሪ ጋር ማንም አይጣላምና ነፍሱን በገነት እንዲያኖራት እመኛለሁ ሲል ዳንኤል ሐሳቡን ሰጥቷል። አስፋው መሸሻ በአይሬ የመዝናኛ ፕሮግራም ለስድስት ዓመታት ቆይታ ካደረገ በኋላ መሰናዶ ሲቋረጥ ለተወሰኑ ጊዜያቶች በዛሚ ኤፍኤምም ሰርቶ ነበር። ጥር ወር ሲነሳ ለአስፋው እጅግ አሳዛኝ ወቅት ነው። ጥር 8 1999 ዓ.ም በአንድ ቀን የሚወዳቸው አባቱን ክቡር አቶ መሸሻ አስፋውና የሚያከብራት ባለቤቱን ወይዘሮ ሱዛን አስመላሽን በሞት ያጣበት ቀን ነበር። ያ ቀን ለአስፋው ፈጽሞ የማይረሳ የሐዘን ጥላን ጥሎ ያለፈ ሲሆን ለአስፋውም በጊዜው መጽናናት ከባድ ሆኖበታል። ቢሆንም አጠገቡ ባሉ ሰዎች አበረታችነት አስፋው ፈጣሪ ያመጣውን ከመቀበል ውጪ አማራጭ አልነበረውምና ተጽናና። በወቅቱ የ13 ዓመት ታዳጊ የነበረው ልጁን ጃፒን ወይም ሳምሶን አስፋውን በጥንቃቄ ለማሳደግ የተቻለውን አድርጓል። በእርግጥም አንድ ልጁ ነበርና በልጁ ላይ ምንም አይነት ጉዳት እንዳይገጥመው የተቻለውንም አድርጓል። አስፋው መሸሻ በ1992 በአይሬ ፕሮግራም ያውቀው እንደነበር ዲጄ ፋትሱ ወይም ሱራፌል ግዛቸው ይናገራል። የመዝናኛ አዘጋጅና አቅራቢው ዳንኤል ግዛው ሙዚቃው ላይ ባለው እውቀት፣ አስፋው መሸሻ ደግሞ ፕሮግራሙን ከአድማጮች ጋር በስልክ እንዲሁም በአየር አድማጩን በሚይዝ መልኩ አዋስተው ያቀርቡ ነበር። ያኔ አይሬን አየር ላይ በሚያውሉበት ሰዓት አስፋው ያቀርባቸው የነበሩ ቀልዶች የማይዘነጉና የማዝናናት አቅም ነበራቸው ሲል ፋትሱ 20 ዓመታትን ወደ ኋላ ተመልሶ ያስታውሳል። ፋትሱ ሲቀጥልም አስፋው ለመዝናኛው ኢንዱስትሪ ያሳየው አስተዋጽኦ ትልቅ ነው። እንደ እርሱ አይነት ሰው ናቸው ፕሮግራምን ማቅረብ የሚችሉት። ፈጣን የሆነ አይምሮ ያላቸው ለማዝናናት እንዲሁም አየር ሰዓቱንም ጣፋጭ እንዲሆን ያደርጋሉ ይላል። ከአይሬ በመቀጠል በዛሚ ሬዲዮ ጣቢያ አብረን እንሰራ ነበር። አስፋው ሕይወትን ቀለል አድርጎ ይመለከታል። ፈታ ያለ ሰውም ነው። መሳቅ፣ መጫወት፣ ታሪክ ማውራት የሚወድ ከትልቅም ከትንሽም ሰው ጋር የጓደኛ ያህል የሚቀርብ ከተማረውም ካልተማረውም ከሁሉም ጋር በየደረጃው የሚግባባ ሰውን የሚያከብር ሰው ነበር በማለት ዲጄ ፋትሱ ምስክርነቱን ሰጥቷል። አስፋው መሸሻ ከዛሬ 30 ዓመት በፊት አሁን በሕይወት የሌለችውን ባለቤቱን ከወይዘሮ ሱዛን አስመላሽ ጋር ጋብቻ መስርቶ ሳምሶን አስፋውን ወይም ጃፒን ወልዷል። ጃፒ በአሁኑ ሰዓት የ20 ዓመት ወጣትና ኑሮውንም በባህር ማዶ ያደረገ ልጅ ነው። አስፋው የዛሬ 14 ዓመት ግድም ወደ አሜሪካን ሀገር በማቅናት ኢቢኤስ ቲቪ ሲጀመር ከመስራች የሚዲያ ሰዎችም አንዱ ሆኗል። በተለይም ኑሮ በአሜሪካ በተሰኘው መሰናዶ በተመልካቾች ዘንድ ከበሬታን አግኝቷል። ይህ ፕሮግራም በተለይ በባህር ማዶ የሚኖሩ ኢትዮጵያውያን የሚያሳልፉትን የህይወት ውጣ ውረድ ፍንትው አድርጎ ያሳይም ነበር። አስፋው መሸሻ ሙሉ ለሙሉ ኑሮውን አዲስ አበባ ካደረገ በኋላ በእሁድን በኢቢኤስ ፕሮግራም ደከመኝ ሰለቸኝ ሳይል ያገለገለ ባለሙያም ነበር። ይህ ፕሮግራም በተመልካች ዘንድ ተናፋቂ እንዲሆን ካደረጉ በሳል ሰዎችም አስፋው ይጠቀሳል። አስፋው መሸሻ በመዝናኛው ዓለም በጠቅላላ ከ27 ዓመት በላይ በኢቢኤስ ደግሞ ለ14 ዓመታት በንቃትና በትጋት አገልግሏል። ለሰዎች በጎ ነገርን ማድረግ ከፍ ያለ ደስታን የሚያጎናጽፈው አስፋው መሸሻ አባቱ የሰጡትን ቪታራ መኪና ለበጎ አድራጎት ስራ ያበረከተ ቸርና በጎ አሳቢ ታላቅ ሰውም ነበር። አስፋው መሸሻ በኢቢኤስ ቲቪ አብሮት በሚሰሩ ባልደረቦቹ ዘንድ የሚወደድ በመሆኑ ለብዙዎችም እንደ ታላቅ ወንድም በመሆን የሚገስጽና የሚመክር ነው። አስፋው መሸሻ ባለፈው ጥቅምት 2016 ዓ.ም በገጠመው የጤና መታወክ ምክንያት በሀገር ውስጥ የተወሰነ ሕክምናን ሲከታተልም ቆይቷል። ለበለጠ ሕክምና ወደ ባህር ማዶ አቅንቶ ባለፉት ወራት ሕክምናውን ሲከታተል የነበረም ሲሆን በጆርጅ ዋሽንግተን ዩኒቨርሲቲ ሆስፒታልም ሲታከም ቆይቷል። ነገር ግን ሊድን ስላልቻለ ቅዳሜ ጥር 4 ቀን 2016 ዓ.ም በኢትዮጵያ ሰዓት አቆጣጠር ከሌሊቱ 9 ሰዓት ከዚህ ዓለም ድካም አርፏል። በመዝጊያው ሐሳብ ላይ የተጠቃለሉትን ጉዳዮች ደግሞ ስንመለከታቸው ተወዳጅ የሚዲያ ሰዎችን ታሪክ መሰነድ ከጀመረ 3 ዓመት ሊሞላው ነው። ሰዎች በሕይወት ሳሉ ታሪካቸውን ሰንደው ወይም አሰንደው ማስቀመጥ እንዳለባቸው ስንናገር
ቆይተናል ህይወታቸው ካለፈው በኋላ ስለ ባለ ታሪኮቹ የሚናገሩ ሰዎች ተባባሪ ሆነው የሰው ስም ከመቃብር በላይ መዋል አለበት አስፋው መሸሻን በህይወት ሳለልና አነጋግረው ሐሳብ ነበርን ስለ እርሱም አንዳንድ መረጃዎችን ያሳባሰብን ህመሙ ቀደመ ህይወቱ ካለፈ በኋላም የዚህን ታላቅ ሰው ታሪክ ከኛ ትልቅ የመረጃ ቋት ወይም መዝገብ ላይ ለማስፈር ሞክረን በአንድ ቀንም ተሳክቶልናል ማህበራዊ ድረ ገጽ ላይ አስፋውን የሚመጥን ትክክለኛ መረጃ ወይም የህይወት ታሪክ ያስፈልጋልና ይህንኑ ማድርገናል ከወንድሙ ካቶ በለጠ መሸሻ ለዳንኤል ግዛው እንዲሁም ካክስቱ ከወይዘሮ ደብሮ ወርቅ አሻግሬ ከወንድሙ ልጅ ከአይዳ በለጠ ባገኘነው ማረጋገጫና መረጃ ተገቢውን ፍቃድ አግኝተን ይህንን የህይወት ታሪክ በራሳችን ተነሳሽነት በዲጂታል ሚዲያዎች ላይ አስቀምጠናል እውነተኛና ትክክለኛ መረጃ በቅርብ ሰዎች መፈቀድና መነገር አለበት ብለን ስለምናምን ይህንኑ ፕሮፌሽናል አካሄድ ተከትለን ሙያዊ ተግባራችንን ተወጥተናል ይህን አጭር ታሪክ ስንሰራ መረጃ በመስጠት ተባባሪ ለነበሩት ለዲጄ ፋትሱ ለሳምሶን ሽፈራውና ለዲጄ ያሬድ የከበረ ምስጋና ማቅረብን እንወዳለን ይህ ጽሑፍ የቃለ መጠይቅ የምርምርና የአርቶት ስራው በጋዜጠኛ አዝራ እጅጉ የተከናወነ ሲሆን ጥር 6 ቀን 2016 ዓመተ ምህረትም በድህረ ገጾች ላይ የተቀመጠ ነው ስሞት እንዲነበብ አደራ ያለውን ደብዳቤን አስከትል አስፋው መሸሻ ለተከበራችሁ ወዳጅ ዘመዶቼ በህመሜ ሰዓት ከአጠገቤ ያልተለያችሁኝ የበኩር ልጄ ለእናቴ ይድረሳችሁ እንዲሁም ለመላው የኢትዮጵያ ህዝብ በሙሉ ይህችን ያደራ ደብዳቤናትና ስሞት እንዲነበብ አደራ ይላል ሃያሉ እግዚአብሔር እኔን ባሪያውን ከልጅነቴ ጀምሮ ህይወቴ እስካለፈችበት ቀን ድረስ ጤናዬን መላ አካላቴን ምግቤንና መጠጤን ልብሴን መጠለያዬን ስራዬን የኢትዮጵያውያንን ፍቅር ሀዘን ሳይሆን ደስታ ለእኔም እንደሰጠው ለማንም አልሰጠም ብል የተጋነን አይደለም ደስታዬም ዓለማዊ ብቻ ሳይሆን ውስጣዊ መንፈሳዊ እርካታን ያካተተ ስለነበር ኢየሱስ ክርስቶስንና እመቤቴን ቅድስት ማርያምን የልብ ጓደኛ ያህል ስለምቀርባቸው ችግሬንም ሆነ ደስታዬን ያለ ሀፍረትና ያለ ፍርሃት በጋሃድ ስለማካፍላቸው ከአለኝታዎቼ ለጥያቄዎቼ የማገኘው መልስ አብዛኛውን ጊዜ ገጽታቸውን ጭምር እያየሁ ስለነበር በፈጣሪና በእመቤቴ ላይ የነበረኝ መመካት ወደር አልነበረውም የሚመካ ቢኖር በእግዚአብሔር ይመካ እንዳለው በሃያሉ እግዚአብሔር ተመክቼ ያጣሁት ነገር ስለሌለ እሱ ለኑሮዬ መጥኖ ከሰጠኝ ውጪ ለመኖር አስቤ በመልከስከስ ጌታዬን አላሳፈርኩም እሱም አኮራኝ በኢትዮጵያውያን ዘንድ አስከበረኝ እንጂ እንድዋረድ አድርጎኝ አያውቅም በመጨረሻም ጊዜም ቢሆን ፈጣሪዬን አዘውትሬ ለምነው ነበር እንዳማረብኝ ውሰደኝ ቀባሪም አታሳጣኝ ከሁሉም በበለጠ ጣሬን እንዳታበዛው የሚል ነው ይህንንም ልመናዬን ጊዜውን ጠብቆ እንደሚያሟላልኝ በበኩሌ ቅንጣት አልጠራጠርም ወዳጅ ዘመዶቼ ፈጣሪዬ የሆነውን መድኃኒቴ ኢየሱስ ክርስቶስን ለእኔ ለኃጢአተኛው ባሪያው ያደረገልኝን ቸርነት ብገልጠው አልጨርሰውም ስለዚህ ይህን ያህል ውለታ ለዋለ አምላክ የምከፍለው ምንም ነገር የለኝም ምክንያቱም ሁሉም ነገር የእርሱ ነውና ላደርገው የምችለው እናንተ ወዳጅ ዘመዶቼ ከምንም በላይ ደግሞ መላው የኢትዮጵያ ህዝብ በተለይም የበኩር ልጄ በሙሉ በሞት በሚለያችሁ ቀን በዘመኔ ሁሉ በእንክብካቤ ለጠበቀኝ ለፈጣሪዬ ለሃያሉ እግዚአብሔርና ለእመቤቴ ቅድስት ማርያም በደስታና በፈገግታ ተሞልታችሁ ላደረጉልኝ ውለታቸው ምስጋና እንድታቀርቡልኝና በመንግስቱም እንዲያስበኝ እንድትጸልዩልኝ ነው ሌላው በጥብቅ የማሳስበው ሐዘን ከመጉዳት በቀር እኔን ከሞት ስለማይመልሰኝ ሐዘናችሁን አታብዙ የእናንተን ስንብት ላይ ባልችልም ውለታችሁን እግዚአብሔር ይክፈላችሁ አምላክ አይለያችሁ የእናንተው አስፋው መሸሻ ታህሳስ 25 ቀን 2016 የተከተበ ነበር ዮናስ ከበደ ወይዬ ወይ አስፍዬ እንጨት ፊት ይኖረብዩን እንደናፈቀ ማረፍና ልጄ አደራ በላመድ ከመወለድ በላይ አስተሳስሮ አቆራኝቶናል